በክልሎች መካከል የትጥቅ ፉክክር የቃላት ጦርነት አለ ላሉት ትልቁ ችግር የዓለም ሕዝብ እና መደመርም እያነሳ ያለው ከባለፈው ታሪክ ስህተት ተምሮ አለማረምና የባለፈን ወረት አለመጠቀም ችግር ነው። በአንደኛው የዓለም ጦርነት ከ13 እስከ 15 ሚሊየን ሕዝብ የሞተ ሲሆን የዓለም ሕዝብ ግን አልተማረም። የሁለተኛውን የዓለም ጦርነት ቀሰቀሰ። የሁለተኛው የዓለም ጦርነት ከ65 ሚሊየን በላይ ሕዝብ ቀጠፈ። ባለመማር በብዙ እጥፍ ሰው ሞተ። ኢትዮጵያ ውስጥ በእርስ በርስ ግጭት ባለፉት 40-45 ዓመታት በጣም ከፍተኛ ቁጥር ያለው ሰው አጥተናል። የሞቱ ብቻ አይደሉም፣ እግራቸውን፣ አይናቸውን፣ እጃቸውን ያጡ ለወላጆቻቸው ሸክም የሆኑ በጣም በርካታ ሰዎች አሉ። ከትናንትናው መቆሳሰል፣ ከትናንትናው መገዳደል፣ ከትናንትናው ኪሳራ መማር የሚችል ህዝብ ደግሞ ወደዛ ኪሳራ አይገባም። ያንን መዘንጋት ካለና ያንን አለመቀበል ካለ ግን መልሶ ችግሩ ሊያጋጥም ይችላል። አንደኛው ችግር ምን አይነት ውጊያ ነው አሁን ሊያጋጥመን የሚችለውን ካለመገንዘብ ነው። በነገራችን ላይ የውጊያ ቀስቃሾች ሁልጊዜም አንድ አይነት ሰዎች ናቸው። በየትኛውም እድሜ ጠገብ የኢትዮጵያ ፖለቲካ ፓርቲዎች ውስጥ በኦሮሚያም፣ በአማራም፣ በትግራይም እድሜ ጠገብ የሚባሉ ፓርቲዎች በደንብ የኢትዮጵያ ሕዝብ ያየ እንደሆነ መፍትሄ የሚመጣው በትጥቅ በትግል በውጊያ ብለው የወሰኑ ሰዎች ዛሬም አሉ፣ አልሞቱም። እነሱ ወጣት ማስገደል እንጂ መሞት አያውቁበትም። የዛሬ 40 ዓመትም የዛሬ 30 ዓመትም አሁንም እነሱ ናቸው። ፓርቲ ቸርማን እነሱ ናቸው። ፓርቲ አስተባባሪ እነሱ ናቸው። የኢትዮጵያ ሕዝብ መንቃት አለበት። በውጊያ ነው ችግር የሚፈታው ብሎ የሚወስን አመራር ሞቶ ማሳየት እንጂ የድሃ ልጅ እያስገደለ እሱ መቀጠል ተገቢ አይደለም። በየጊዜው ግጭት እየቀሰቀሱ በዚያ ውስጥ መኖር የሚፈልጉ ሰዎች አሉ። በሁሉም ጫፍ ነው። ወጣቱ መንቃት አለበት። በግጭት ነው በክላሽ ነው ችግር የሚፈታው ብሎ የሚያስቡ ሰዎች የዘመኑ ጭንቅላት የላችሁም እና ጡረታ አውጡ ማለት አለበት። እነሱን እያደመጠ ወደ ግጭት መግባት ትክክል አይደለም። ሁለተኛው አሁን አምና የዛሬ 10 ዓመት የነበረው ውጊያ ይሰራሉ ያላችሁ እንደሆነ አይሰራም። ቢያንስ ተዋጊዎች ሞባይል ስልክ ከሌላችሁ አይዋጉላችሁም፣ አይምሰላችሁ። ፌስቡክ ሳይም የሚዋጋ ሰው የለም። ተቀይሯል ነገር። ብዙ ነገር ሲዘጋ ውጊያው አብሮ ይዘጋል ማለት ነው። በድሮ ሜንታሊቲ ማሰብ አይመችም። አሁን የውጊያው አስሜትሪክ ስልት ተቀይሯል። የሚጠቅም አይደለም። ሶስተኛው ግን ጥንቃቄ የሚያስፈልገው ነገር ለምሳሌ የትግራይና የአማራ ወይም የኦሮሚያና የአማራ ሲባል የትግራይ መንግስት የትግራይ ክልል የሚያስተዳድረው መንግስት ቀን ከሌሊት ውጊያ እያሰበ ለውጊያ የሚሰራ አድርጎ የሚያስቡ ደግሞ ሰዎች አሉ። ለተከበረው ምክር ቤት በግልጽ መናገር የምፈልገው የትግራይን ክልል እየመሩ ያሉ ጥቂት አመራሮች የትግራይን የውሃ ችግር መፍታት የትግራይን የልማት ችግር መፍታት እንጂ ከአማራም ይሁን ከማንም የመዋጋት ፍላጎት የላቸውም። ጥቂት ግለሰቦች ክልሉን እየመሩ ያሉት የሚፈልጉት ችግር መፍታት ነው። ህዝቡ ጭራሽ የግጭት ነገር መስማት አይፈልግም። በቂ ልምድ አለው። መሀል ላይ ድራማ የሚሰሩ ሰዎችን መለየት ነው ያልቻልነው እንጂ ክልሉን የሚያስተዳድሩ ሰዎች ወይም ህዝቡ የአማራም ይሁን የትግራይም ይሁን የኦሮሚያ እንደዚህ አይነት ፍላጎት አለው ብሎ በጥቅሉ ትግራይና አማራ ወይም ኦሮሚያና አማራ የሚለው ሀሳብ ብዙ ርቀት አይወስድም። እነዚህ አመራሮች ብዙ ይለፋሉ፣ ቻሌንጅ አለባቸው። ቢኮዝ ነገር ሁሉ የሚተረጎመው በዘር ነው። አሁን ነገር ሁሉ የሚተረጎመው በሰፈር ነው። በዚያ ምክንያት የሀሳብ ልዕልና ብልጫ ስለማይወስድ ቻሌንጅ ቢገጥማቸውም ሁሉም ሰው እንደዛ ነው የሚል እሳቤ ባይወሰድ መልካም ይሆናል። ለቅርርባችንም የማይፈይድ ስለሆነ ዋናው ግን ችግሩን በፈጠረ አስተሳሰብ መፍትሄ ልናመጣ አንችልም። ችግሩን የፈጠረው አስተሳሰብ በክላሽ መፍትሄ ያመጣለው የሚል ነው። ያ አስተሳሰብ
በስትራክቸርም በአቋም እስካልተቀየረ ድረስ አሁንም መፍትሄው በክላሽ ነው ብሎ ማሰቡ አይቀርም። ህዝቡ ነው እድል አግኝተሃል፣ በክላሽ ሞክረሃል፣ በክላሽ ዘላቂ ድል አይመጣም፣ በቃ ማለት ያለበት ያን ለማድረግ የተባበርን እንደሆነ ችግሩ የተፈታ ይሄዳል። የአማራና የትግራይ ህዝብ ልክ የኢትዮጵያና የኤርትራ ህዝብ ተሰዳድቦ ተዋግቶ ተጋሎ መጨረሻ እንዳፈር ነው ሁላችንም ከመሆን በስተቀረ አማራና ትግራይ ለዘላለም መለየት አይቻልም። በስሜት ሊጋጩ ይችላሉ፣ በስሜት ሊሰዳደቡ ይችላሉ። ለዘላለም ግን መለየት አይቻልም በብዙ ምክንያት። ለዚህ አሁን ያሉ አመራሮች መገንዘብ ያለባቸው ከሆነ ጊዜ በኋላ በታሪክ አይን ሲፈረጅ በእርሶ ጊዜ ህዝብ ከህዝብ ተጋጭቶ ይሄን ያክል ሞተ መባሉ አይቀርም። ኃላፊነት ላይ ያሉ ሰዎች ከጎን ሆነው አይዞ የሚሉ ሰዎችን ደጋግሞ ማሰብ አለባቸው። ከመስማታቸው በፊት ከጎን ሆኖ በለውና አይዞ ኃላፊነት ከወሰደው ሰው ጋር እኩል አይደለም። በጓድ መንግስቱ የአመራር ዘመን በጣም ብዙ አይዞ የእኛ ጀግና ባዮች ነበሩ። አሁን ተወቃሹ ግን ጓድ መንግስቱ ናቸው። በኋላ በታሪክ መነጽር ሲታይ አደጋ ስለሚያስከትል በእነዚህ መካከል እየተፈጠረ ያለውን ግጭት ከባለፈው ተምሮ ማስተዋል ያስፈልጋል። የክልሎች ትጥቅ በሀገር ደረጃ ልዩ ኃይልን በለው ፖሊስን በለው አልፎ አልፎ ወታደርምን በለው የታጠቀው ትጥቅ በአንዳንድ ሀገራት ግለሰቦች ከሚታጠቁት ትጥቅ ያነሰ እንጂ የተሻለ አይደለም። ኋላ ቀር መሳሪያ ነው የምንታጠቀው። ቀንና ማታ ታርጌት ለይቶ ማጥቃት የሚችሉ መሳሪያዎች የታጠቀ ክልል የለም። ክላሽ ነው የሚቆጥረው። በክላሽ ምን ያክል እንዋጋ ለሚለው በጥያቄ ምልክት ውስጥ እንደጠበቀ ሆኖ ማለት ነው። በምሽግ ነው የምንዋጋው ወይስ ስትራቴጂክ አዋጊውን ነው የምንመታው? እሱ ውጊያው ራሱ የሚወስነው ቢሆንም ግን ያን ያክል የሚያሰጋ ትጥቅ በመኖሩ ሳይሆን ትጥቅ የታጠቅን ለመምሰል እና ለወታደር ያለን ዝግጅት ነው ስጋት እየፈጠረ ያለ። ክልሎች መዘጋጀት ያለባቸው የክልላቸውን ደህንነት ለማስጠበቅ ነው እንጂ ከሌላ ክልል ራስ ለመከላከል መዘጋጀት የለባቸውም። ቢፈልጉም አይችሉም። ወደማያባራ ጦርነት ይገባሉ እንጂ አንድ ክልል ከአንድ ክልል ጋር እየተዋጋ ኮንቲኒየስሊ አሸናፊ መሆን አይችልም። ዝግጅት የሚያስፈልገው በክልላቸው ውስጥ ችግር እንዳይፈጠር ሰላማቸውን ለማረጋገጥ ነው። አንዱ ደግሞ ለአንዱ መከታ መሆን አለበት። ያን ካደረግን ልማት፣ ያን ካደረግን መሻገር ይመጣል። አሁን ባለው የፖለቲካ ትኩሳት ድህነትን ሳናሸንፍ ህዝቡ ውሃ ጠማኝ እያለ ሃይ ስኩል 50% የለም ኢትዮጵያ ውስጥ። ኤሌመንተሪ ጥሩ ነው፣ ዩኒቨርሲቲ ምንም አይልም። ሃይ ስኩል ከፍተኛ ችግር ነው ያለው። ሃይ ስኩል ሳይኖረን ክላሽ ብዙ አይጠቅመንም እና ይህ ነገር እየተስተካከለ ይሄዳል፣ ህዝቡም ከስሜት ወጥቶ እየነቃ እያረመው ይሄዳል የሚል እምነት ነው ያለን። በዚህ አግባብ የፌዴራል መንግስት ማድረግ የሚገባውን ከጊዜ ወደ ጊዜ እያሻሻለ ነገሮች መፍትሄ እያገኙ እንዲሄዱ ይደረጋል። የቅማንት ማንነት ጋር ተያይዞ ለሚነሱ ግጭቶች በአማራ ክልል በሁለት መንገድ ማየት ጥሩ ነው። ልክ ቅድም እንዳነሳሁት ያው የቅማንት ህዝብና የአማራ ህዝብ በድንበር መለየት የማይቻል፣ አንዳንድ ቦታ በቤተሰብ መለየት የማይቻል፣ በባልና ሚስት መለየት የማይቻል፣ በወንድም እናት መለየት የማይቻል በእጅጉ ለሺህ ዓመታት ተቀላቅሎ የኖረ ህዝብ ነው። ባለፉት ዓመታት ጥያቄዎች ነበሩ። የአማራ ክልል ምክር ቤት ከተነሱ ጥያቄዎች ምናልባት 99%ቱን መልሶ ያልተመለሰ 3 ቀበሌ ነው። ጎንደር ላይ በአካል እጅ አነጋግሬያቸዋለሁ። እዚህም ቢሮዬ ከቅማንትም ከአማራም የተውጣጡ የሀገር ሽማግሌዎች አነጋግሬያለሁ። ለቅማንትም ለአማራም የሚበጀው ለሶስት ቀበሌ ብዙዎች መግደል ሳይሆን አንድ ሰው መግደልም ጥፋት ስለሆነ ቆም ብሎ መወያየት ነው። ሁለተኛ፣ በእነዚህ ግጭት ውስጥ እሳት እያቀጣጠሉ እየሞቁ መኖር የሚቻል ይመስላቸው ኃይሎችም ካሉ ስህተት ነው። ህዝብና ህዝብ ሲጋጭ ለጊዜው ይመስላል እንጂ ውሎ አድሮ ወደዛ መሸጋገሩ አይቀርም፣ ትራንስፎርም መሆኑ አይቀርም። ነገር ግን ኃላፊነት ላለመውሰድ ደግሞ ግጭት በተፈጠረ ቁጥር
እኛ አይደለም ሌላ ኃይል ነው የሚያጋጨን ካልንም አንፈታውም ችግሩ። ከአማራ ህዝብ ከአማራ ክልል መንግስት በላይ ለቅማንት የሚቀርብ አንድም ህዝብ የለም። በደምም በባህልም በቋንቋም በአብሮነትም የአማራ ህዝብ እና መንግስት ኢንፍሉዌንስ የማያደርገው የቅማንት ማህበረሰብ ሌላው ኢንፍሉዌንስ ያደርገዋል እያልን ከምናስብ ምን ባንሰራ ነው ብለን ራሳችንን መጠየቅ አስፈላጊ ይሆናል። ለእኛ ቅርብ የሆነውን ኃይል ሰላም በነፃ አይገኝም፣ ዋጋ ያስከፍላል። መሄድ ይጠይቃል፣ መለመን ይጠይቃል፣ ማባበል ይጠይቃል። ያን ዋጋ አስከፍለን መመለስ ያስፈልጋል። በእነዚህ ህዝቦች መካከል በሚፈጠሩ ግጭቶች ሰዎች ይሞታሉ እንጂ ሰዎች ይጎዳሉ እንጂ አማራና ቅማንት ለዘላለሙ አይለያይም። ስለዚህ በእንደዚህ ዘላቂ ድል በማያመጣ ጉዳይ ላይ የሚሳተፉ ሰዎች ኮንሽስሊ ከዚህ ጉዳይ ራሳቸውን ቢጠብቁ ይሻላል ብዬ በግል እመክራለሁ። ፌዴራል መንግስት ግን በአማራና ቅማንት ብቻ ሳይሆን በሶማሌና በኢሳና በአፋር መካከል ሶስት ቀበሌ ናቸው እዛ የሚያጋጩት። በእነዚህ ምክንያት የሰው ህይወት ያልፋል። ከሁለቱ ክልል አመራሮች ጋር ስንወያይ የጸጥታ ተቋማትን ጨምሮ ሁለቱም ክልል አመራሮች ይሄ ኃይል ከኛ የመጣ ኃይል አይደለም ይላል። አሁን መንግስት እዛ ያለውን ፖሊስ፣ እዛ ያለውን መከላከያ፣ እዛ ያለውን ኃይል በሙሉ ከዚያ ቀጠና አውጥቶ ልዩ ኃይል አስገብቷል፣ ስፔሻል ፎርስ አስገብቷል። በጥቂት ሳምንታት ውስጥ እናያለን ውጤቱ። ግን ሁሉም ሰው ከውጭ እየመጡ ነው የሚያጠቁን እያለ የሚያስበው ነገር ኃላፊነት ላለመውሰድ የሚያስቸግር እንዳይሆን እያንዳንዱ ሰው በየዕለቱ በሱ የስልጣን ቁጥጥር ውስጥ ያሉትን ኃይሎች ማወቅ አስፈላጊ ነው። የቅማንትም በዚሁ አግባብ የፌዴራል መንግስት የክልሉ መንግስት ጥያቄ ስላቀረበ ኢንተርቪን አድርጎ ገብቶ እየሰራ ነው። ውጤቱን አብረን እናያለን። ወንጀለኞች ለህግ ይቀርባሉ። ሰው እንዲሞት እንዲገደል ያደረጉ ለህግ ይቀርባሉ። በዚህ አግባብ መፍትሄ እያገኘ ይሄዳል። እዛ ሆነው ጉዳዩን የሚያባብሱ ኃይሎች ግን በእርግጠኝነት ዘላቂ ማሸነፍ፣ ዘላቂ ድል እንደማያረጋግጡ አውቀው ከዚህ እኩይ ተግባር ቢቆጠቡ ጥሩ ነው የሚል ሀሳብ ነው ያለኝ።